الزنا خذلان الدنيا والآخرة. زموت يدنيا نا يا آخرة وردت. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? የተከበራችሁ የሁረል ዒን የሱና መድረሳ ቤተሰቦች በሙሉ እንደምን አላችሁልኝ? ኢንሻአላህ እንግዲህ የዝሙትን አደጋዎች እየተማማርን ነው። እንግዲህ አልሐምዱሊላህ ላለፉት 18 ክፍሎች ተለያዩ አጀንዳዎች ዝሙት ምን ያክል ቆሸሸ፣ ምን ያክል አውዳሚ፣ ምን ያክል በአላህ ዘንድ እጅግ የተጠላ ተግባር እንደሆነ ያየን ነው። ወደዚህ ተግባር እንግዲህ ምን አይነት ነገሮች ናቸው የሚወስዱን? ወደ ዝሙት የሚያዳርሱን ነገሮች ምንድናቸው? ማወቅ አለብን እንደ ሙስሊምና እንግዲህ ሰለፎቻችን ያስቀመጧቸው ተለያዩ ሐሳቦች አሉ። الاسباب المصيله الى الزنا ወደ ዝና ወደ ዝሙት የሚያዳርሱ ምክንያቶች መቼም ያዳንዱ ነገር መነሻ ስላለው ማለት ነው ሐቂቃ እና ያን ነገር ነው ኢንሻአላህ እየተማማርን ያለ ነው። በመጀመሪያ እንግዲህ ያየን ያለ ነው ይሄ نظر የሚባለውን ጉዳይ ነው። መመልከት መመልከት ሲባል እንግዲህ ሰው ልጅ መቼም አይነን አጨፍነ ኪዳ ይባልም ማየት ይገባዋል ለመሄድ ለመኖር ግድ ነው። ነገር ግን ይሄ ደግሞ نظر سنل يحرام ايتان ميغلس نو مالت نو النظر المحرمة كل كل يهونا ايتا ميك ابزو اينو تشالو هل ما بحرام ميك امال لكو حرام شهو ولو يميادرو يالتفك ادلش النقر يالتفك ادلك النقر اتينو متنياتهم يانن يما يفك ادلك النقر ستاي ያንን የተከለከለሽውን ነገር ስትመለከቺ ወደዛ ነገር ፍላጎትሽ ያድራል፣ ስሜትሽ እየተከሰቀሰ ይሄዳል። ስለዚህ ዚና ላይ የመውደቅ እድልሽ ሰፊ ነው። በተለይ በተለይ ይሄ የሐራም እይታ የሚባለው ነገር ቀደም ብለንም ይሄው በቁርአኑ አየነው፣ የሐዲስ አየን፣ የሰለፎቻችን ንግግር እያየን ነውና ትልቅ ተአሲር ነው ያለው፣ ከፍተኛ የሆነ ተጽዕኖ ማለት ነው። من يلالو ابن كثير رحمه الله ولما كان النظر داعية إلى فساد القلب ولما كان النظر داعية إلى فساد القلب هي حرام إيتا يلبن مبلاشت ميامت آنقر مهونون ستاوك በተለይ ከማ ቃለ በዕዱ ሰለፍ አነዞሩ ሰህሙ ሱሚን ኢለል ቀልብ ይላሉ። አላሁ አክበር። ሰለፎች ምን ብለው ገለጹት? አነዞሩ አነዞሩ ሙሐረማ ማለት ሐራም የሆነ እይታ አሉ። ሰህሙ ሱሚን ኢለል ቀልብ፣ ቀልብ ላይ የተወረወረ መርዝ፣ የመርዝ ቀስት ነው ይላሉ። ወልዒያዙ ቢላህ። በቃ ልብሽ ነው ውግት የሚያደርግሽ። ሐራም የሐራም ቀስት ነው ልብሽ ላይ እየተነጣጠረ ያለው ማለት ነው። አጅነብይ ስታይ አጅነብይ ሲያይሽ የሐራም ቀስት ያውም መርዝ ያለው ሰህሙ ሱሚን የመርዝ ቀስት ነው። በዚህም ምክንያት ነው ይላሉ ኢብነ ከሲር ولذلك امر الله بحفظ الفروج كما امر بحفظ الابصار التي هي بواعث الى ذلك الله سبحانه وتعالى لذيه نو بلتوچين እንድንጠብቅ ያዘዘው ማለት ነው። كما امر بحفظ الابصار لك عينن متطبق እንዳዘዘው ለምንድን عينن حرام እይታ እንድንከለከለ الله عززه هي بواعث الى ذلك بواعث
ኢለ ዚና ማለት ነው። ኢለ ፈሳዲል ቀልብ መነሻ ነው፣ መቀስቀሻ ነው። ልብ እንዲበላሽ ዚና ላይ እንድትወድቂ ትልቁ ምክንያት መቼም አይንሽን አጨፍነሽ አይደለም የምትገቢው እዛ ዚና ውስጥ። አይተሽው ወደሽው የአይን ፍቅር ይዞሽ ተማርከሽ ከጥቅም ውጭ ነሽ። የሀያ ሂጃብሽን ገፈሽ ጥለሽ ብዙ ነገር ወስነሽ ነው የምትመጪው። አያችሁ እህቶች አደጋውን፣ አላህ ይጠብቀን። ሐቂቃ እንደ ቀላል የሚታይ አይደለም። እና ለዚህም ነው አላህ ቁል ልሙእሚኒነ የጉዱ ሚን አብሳሪህም ወየሕፈዙ ፍሩጀሁም ብሎ የተናገረው ማለት ነው። እና እንደ ቀላል ነገር የሚታይ አይደለም ይላሉ ታላቁ ሙፈሲር ኢማም ኢብኑ ከሲር ረሂመሁላህ በተፍሲር ኪታባቸው ላይ ማለት ነው። ሌላው ኢንሻአላህ ኢብነል ቀይም ናቸው። እሳቸውም እንደዚሁ እጅግ በጣም ጣፋጭ ንግግሮችን እጅግ ማራኪና ሳቢ ፈዋኢዶችን በማስቀመጥ ይታወቃሉ። እሳቸውም እንግዲህ በዚህ የተከለከለ እይታ ዙሪያ ላይ ያስቀመጡት ንግግራቸው በጣም ታዋቂ ነው። እጅግ በጣም ሐቂቃ ተእሲር ያለው በጣም ተጽዕኖ ያለው ንግግሮችን በመናገር ይታወቃሉ። አዳኡ ወደዋ በተባለ ኪታባቸው ገጽ 233 ላይ ምንድን ነው የሚሉት? ወቃለ ኢብኑል ቀይም ረሒመሁላህ ኢነ በይነ ልዓይኒ ወልቀልቢ አሉ፣ በአይንና በቀልብ መካከል መንፈዘን ወጠሪቀን አሉ፣ መንፈዝ መግቢያ አለ፣ መንገድ አለ አሉ። ፈኢዛ ኸረበት ልዓይኑ ወፈሰደት፣ አይን እንግዲህ የጠፋሽ ጊዜ የተበላሸሽ ጊዜ ማለትም ሐራም በማየት ማለት ነው። መንገድ ስትስት ኸሪበ ልቀልብ ወፈሰደ፣ ቀልብም ይበላሻል፣ ከጥቅም ውጭ ይሆናል አሉ። አዎ አይናችን መጥፎ ሲያይ ቀልብ ይበላሻል፣ ይማረካል፣ ልጅ ይሰጣል፣ ከጥቅም ውጭ ይሆናል አሉ። ወሳረ ከልመዝበለት ለቲ ሂየ መሐሉ ነጃዛት መሐሉ ነጃሳት ወልቃዙራት፣ ልክ የቆሻሻ መጠያ ይሆናል አሉ ቀልብ። ወልዒያዙ ቢላህ አላህ ይጠብቀን። አይን ሲበላሽ ልብ ቅልጥ ይላል። ሐራም ስታይ ልብሽ ይሸነፋል። ከዚያ በኋላ ምን አሉ? ወሳረ ይሆናል ከልመዝበለት ለቲ ሂየ መሐሉ ነጃሳት ወልቃዙራት፣ የቆሻሻና የመዝበላ የትቢያ የውዳቂ መናኸሪያ ይሆናል አሉ። ወልአውሳኽ ፈዩስቢሁ ሃዛ ልቀልቡ ላ የስልሑ ሊሰክኒ መዕሪፈት ላህ ወመሐበቲ ወልኢናበቲ ኢለይህ። ከዚያ በኋላ ያ ልብ የአላህን ውዴታ የአላህን ፍቅር ወደ አላህ መመለስን ለዛ መስፈሪያ አይሆንም አሉ፣ ማረፊያ አይሆንም አሉ። የአላህ ፍቅር ሊያርፍበት አይችልም አሉ። ቃል አላህ አላህ እንዲህ ብሏል፣ አላህን ፍሪ፣ አላህን ፍራ፣ ተው እባክህ ብትለው አይሰማህም። ሸይጣን ሰፍሮበታል። ቆሻሻ መጫወቻ ሆኗል። ቆሻሻው ተእሲር አድርጎበታል። ሸህዋው ያ በጣም በቃ የሐራም እይታው ያመጣው ውጤት ሐራም በሐራም መጨማለቁ አሸንፎት የአላህ ፍቅር ወደ አላህ መመለስ የአላህ ውዴታ የሚባለው ነገር ማረፊያ ያጣላሉ ልቡ ላይ። ወኢነማ የስኩኑ ፊህ ልገፍለቱ ወልሃዋ፣ የምን መኖሪያ ይሆናል አሉ? የገፍላና የሐዋ የስሜት ተከታይነት በቃ ጭልጥ ብሎ ቆሻሻ ውስጥ ፍቅር ውስጥ ገብቶ ራሱን እስከ መርሳት ይደርሳል ማለት ነው። ይሄ ሁሉ መነሻው ምንድን ነው? የሐራም እይታ የወለደው ያመጣው ውጤት ነው። እያየን ነው። በጣም ጠንካራ እህቶች፣ አላህን የሚፈሩ እህቶች በሆነ ፍቅር ይሸነፋሉ፣ ወይም የሆነ ሸይጣን ይገባና ከጥቅም ውጭ ያደርጋቸዋል። ከዚያ በኋላ አትሰማሽም፣ አለቀ። ለምን ልቦቻቸው ምን ሆኗል? አላሁ አክበር፣ አላህ ይድረስልን። ከልመዝበለት ለቲ ሄ መሐሉ ነጃሳት ወልቃዙራት ወለአውሳኽ፣ እንዴት እንደገለጹ ታያችሁ።
ልክ በተጨባጭ ያየነው እኮ ነው። ህቶቻችን እየሰከሩ እኮ ነው። ከጥቅም ውጪ የሆኑ ነው በሐራም ግንኙነት። ከዚያ በኋላ አለቀ በቃ። ወጣትነት ወጣት ነኝ ልጫወትበት ልረፍበት ጊዜን ትልበልበት ፍቅር ላጣጥምበት ምን ነገ ለምሞት። በጣም እንዲህ አይነት የቆሸሹ አውዳሚ አስተሳሰቦች ብዙ ህቶችን ከጥቅም ውጪ አርገዋቸዋል ማለት ነው። ابن القيم በሌላ ንግግራቸው اعلام الموقعين በተባለው ኪታባቸው ላይ በዚህ ጉዳይ ላይ ሐሳብ ሲሰጡ ምንድነው የሚሉት? ان الله تعالى امر بغض البصر الله سبحانه وتعالى አይኖች ተከለከሉ ነገሮችን እንዳያዩ እንዲሰበሩ አይኖች እንዲሰበሰቡ كحرام እይታ አዟል ይላሉ። وإن كان إنما يقع على محاسن الخلقة والتفكر في صنع الله سدا للذريعة اندو يا اللهن فطرتات يا اللهن قدره يا اللهن حكمه لمايت بتم عندند ميسبو سوت اندو اللهن تل مالت يا اللهن تشلوتا لمايت انكون تفلغو بيهون محاسن الخلق لمايت يا اللهن يا مارو فطرتوت እንዴት አድርጎ ነው የፈጠረው? እንዴት አድርጎ ነው የፈጠራት ብሎ አላህን ለማመስገን እንኳን አላህን ስራ ለማስተንተን ለተፈክሩ እንኳን ቢሆን አይፈቀድም አሉ። ለምን? سدًا للذريعة الإرادة والشهوة المفضية إلى المحظور سدًا للذريعة መንገዱ ለመስጋት ያ ወደ ሸህዋ የሚወስደው ወዳል ተፈለገ ግንኙነት የሚወስደውን በር መንገድ ለመዝጋት ሲባል እንዲህ አይነት ሁኔታዎችን እንኳን በዚህ አይነት አጋጣሚዎች መመልከት አይቻልም ይላሉ ዑለሞች። በር እየተዘጋ አይ ችግር የለውም ምን ችግር የለብኝም የሚባል ነገር አይሰራም እስልምናው ውስጥ። ችግር አለው። ችግሩን በተጨባጭ እየታየ እየተገኘ ስለሆነ ማለት ነው። ስለዚህ ይሄ ዝም ብሎ አይንን እንደፈለጉ መልቀቅ አደጋው በጣም ትልቅ ነው ማለት ነው። فلا يجوز لك يا اخ الكريم ويا اخت الكريم ويا اخت الكريمه فلا يجوز لك ان تسترسلي في اطلاق نظرك فالامر خطير جدا خطير وعظيم جدا عظيم ዝም ብሎ አይን መልቀቅ እንደፈለገ አይን መቃበዝ ተገቢ አይደለም። አላህን መፍራት አለብን እህቶቼ። ለምን? አደጋውን እያየነው ስለሆነ ማለት ነው። እኛ አልሐምዱሊላህ ዲናችን በጣም ሰፊ ነው። በጣም ለብዙ ነገሮች ዕውቅና የሰጠ ዲን ነው። ለሁሉ ነገር መፍትሄ ያስቀመጠ ጥንቃቄ እንድናደርግ ሀያታችንን እንድናስተካክል ብዙ አማራጮችን ሰጥቷል። አትቃብዥ አይንሽ እንደፈለገ በተለይ አሁንማ ወልዒያዙ ቢላህ በጣም ነው የሚያሳዝነው። ብዙዎች በአይኖቻቸው ገዳይ የሆኑበት ዘመን ነው። እንግዲህ ነዘር በጣም እኮ የሚገርም ነው ሐቂቃ። እንደው እውነት እንደው አላህን አንፈራም እኛ ሙስሊሞች ነን ማለት ይቻላል? በጣም በሚገርም ሁኔታ ኒቃብ ተለብሶ ሂጃብ ተለብሶ እንደፈለገ አይን የሚለቀቅበት እንደፈለገ አይን እኮ በቅ ሱብሃንአላህ ፊታቸውን የማይሸፈኑት እህቶች እንደዛ አያዩ ይሰብራሉ አይናቸው። ኒቃብ ውስጥ ሆኖ ሙሉ በሙሉ ተሸፍኖ ሚንቀለቀል በቃ ዳርም ይወጣል። አላህን እንፍራቶች እሺ። እነዚህ ሲገርመን አሁን ደግሞ ጠቅላላ እየተቋቋሉ ምን እየተባለ የማይቀቡት ዱቄት የለም። ማህበራዊ ሚዲያ ላይ ነው ህቶቻችን ተቀላላ ያወጡት። ባይኖቻቸው ሰው ለመግደል በፊቶቻቸው በዳሊያቸው ወልዒያዙ ቢላ በብዙ ነገሮቻቸው ኡማውን ሽባ ለማድረግ እነሱ የሚጠቀሙት የለ። ይሄንኛው የሚያዩ አካል ኮሜንት የሚሰጠው አካል የሚጠቀመው የለ። ሁሉም በቃ አደባባይ ወጥቷል። አላህ ሱብሃነሁ ወተዓላ ግን ላንቺ የመከረሽ በዱንያም በአኺራም ውጤት ምን ታገኝበት ምክር ብሎ የሰጠሽ ወቀርነ ፊ ቡዩቲኩን ብሎ ነበረ። መስፈሪያሽን
መስፈሪያሽን መረጋጊያሽን አላህ ጠቁሞሽ ነበር። እህቴ እቤትሽ ተረጋጊ፣ ሰከን በይ፣ እቤትሽ አድፍጪ ብሎሽ ነበር። ያንቺ ግን መስፈሪያ መረጋጊያ ዩቱብ እና ቲክቶክ ሆኗል። አደባባይ ላይ ወጣሽ፣ ቀሰቀሱሽ፣ ኮልኩለው እማይሆን አስተሳሰብ ቅንጭላትሽ ውስጥ አስገብተው ምዕራባውያን ከቤትሽ ቀስቅሰው ራቁትሽ ነው አወጡሽ። ከዚህ በላይ ሽንፈት የለም፣ ከዚህ በላይ ውድቀት የለም። ዛሬ ላይ ግን እኛ እየተኳኳልን እየተበጃጀን ሌላ አይነት እንቅስቃሴ እያሳየን የዚሁ የመጥፎ እይታ ሰባኪዎች ሆነናልና አላህ ቢገድ ልበሰር እያዘዘ ነው። አይኖቻችሁን ስበሩ፣ ሀያ ይኖራችሁ፣ ተጠንቀቁ እያለ አንቺ ደግሞ በተቃራኒው አስቡ። በተቃራኒው እንግዲህ ከአላህ በተቃራኒ ማለት እኮ ነው። በጣም የሚያሳፍር ያሳዝናል። አላህ ይድረስልን እና ኢንሻአላህ አላህን መፍራት አለብን። አንድ አደቡል ሙፍረድ ላይ የተጠቀሰ እጅግ በጣም ትልቅ ሐዲስ አለ፣ ብዙዎቻችንን የሚመክረን ሐዲስ አለ። እሱን ላቅርብላችሁ እና ኢንሻአላህ በቀጣይ ፕሮግራማችን ላይ ደግሞ ኢንሻአላህ ሌላ ሐሳቦችን አነሳለሁ ማለት ነው። ኢማሙል ቡኻሪ አደቡል ሙፍረድ የሚባል የሐዲስ ኪታብ አላቸው እና እዛ ላይ ምን ይላሉ? حدثنا قتيبة قال حدثنا أبو بكر بن عياش عن الأجلحي عن ابن أبي هذيل قال ابن أبي هذيل من لالو عاد عبد الله رجلا ومعه رجل من أصحابه عبد الله بن مسعود عند سو لما تيك لزيارة بيته هدو معلتنا ከአብዱላህ ጋር ሌላ አንድ ሰው አለ ማለት ነው፣ ሰሓባ ጓደኛ። ፈለማ ደኸለ ዳረ፣ ከዚያ ያን የሚጠየቀው ሰው ቤት ገቡ። አብዱላህ ብን መስዑድም ያም ጓደኛቸው አብሮ ማለት ነው። ቤት እንደገቡ ጀዓለ ሳሂበሁ ሳሂቡሁ የንዙሩ፣ ከዚያ በኋላ የአብዱላህ ብን መስዑድ ጓደኛ እዛ ቤት ውስጥ ቁጭ ብሎ ያው ሰውየውን እየጠየቁ ነው ማየት ጀመረ ማለት ነው። አይኑ ይቃብዛል በዛ በዚህ እየዞረ ማለት ነው። ፈቃለ ለሁ አብዱላህ፣ በዚህ ጊዜ አብዱላህ ብን መስዑድ ምን አሉት? ወላሂ ለው ተፈቀዐት ዐይናከ ካነ ኸይረን ለከ አሉት። አይንህ ቢፈስ አይንህም ቢያወልቁት ለአንተ ይበልጥልሃል አሉት። አላሁ አክበር። እንግዲህ አስቡት ታላቅ ሰሓባ። እኛ ስንቶቻችንን ሰው ቤት ሂደን የሰው ሚስት ምናይ? ሲጀመር እንደው እኔ የሐቂቃ እስልምና እኮ እየተረሳ ነው። ጓደኛም ቤተሰብ አጅነብይ ጓደኛ ጠርቶ ሚስቱ ዳሌዋን እያወዛወዘች አጅነብይ የሚፈትን የሚኸድም ሰው አለ። ደዩስ ይሄ ባል ነው። አሁን አስቡት፣ እሷም እንደው ሚስት ናት፣ አላህን አትፈራም። ይሄ አንድ ሐታ ኒቃብ ለብሻለሁ ብላ ራሱ ምን ትወረገረጋለች አጅነብይ ፊት? አንቺ እኮ ጓደኛ ከመጣ የባልሽ ጓደኛ ከመጣ አለቀ። እዚህ አካባቢ መገኘት የለብሽም፣ ድምፅሽ መሰማት የለበት። እንኳን ለዋብሻለሁ ወይም ብያለሁ ብለሽ እዛ እየተመላለሽ ሰው አዛ ማድረግ ቀርቶ አጅነብይ ሱብሃንአላህ ቁጭ ብሎ እየቃመ ምን እያለ ደግሞ ሌላ ደረጃ ደግሞ ስናይ አብሮ እዛው እየካደመች እሱ በሌለበት ወልዒያዙ ቢላህ። ወላሂ እስልምናችን ይሄን አላስተማረንም። አላህን ፍሩ፣ አላህን ፍሩ። በኑ እስራኤሎች ይሄ ሁሉ ጥፋት እስከ ዛሬ ድረስ ታሪካቸውን እየተማርን ነው። የመጣው በዚህ በሴትና በወንድ በመጣ ፊትና ነው በዋናነት። ይኸው ምዕራባውያን ዛሬ ላይ ይኸው ኸርበው ተበላሽተው የምናገኛቸው ይህ ወንድና የሴት ግንኙነት ገደብ ባለመበጀቱ ነው። እና አብዱላህ ብን መስዑድ አይንህ ቢፈስ ይሻልሃል አሉት። አይኑ ሲቃብዝ እዛም ሲመለከት ምን ሲል ምን ሲል ሊጠይቁ ነው የመጡት። በስነ ስርዓት አደብ ነው ይሄ መማር አለብን። ገድ ልበሰር የትም ቦታ ቢሆን ስነ ስርዓት አለው። እኛ ሰው ቤት ሄድን በቃ ቤቱን ማየት መመልከት እንትኑን የገዛውን ምኑን አላሁ አክበር። ማሻአላህ ማሻአላህ ማሻአላህ። እንደው እንኳን አላህ ለዚህ አበቃ አላህ የተባረከ ቤት ያደርግልህ አንልም።
ቤቱን እንኳን ልናይለት ሄደን ከየት አገኘው? እንዴት አይነት ቤት ሰርቷል? ምንድን ነው ይሄ ያላቸው ይሄ የላቸውም? በቃ ያንን መረጃ ማውራት ይዞ መብረር ወልዕያዙ ቢላህ። ወላሂ የደረስንበት ዘመን እጅግ በጣም አውዳሚ ማህበረሰብ ትውልድ የተፈጠረበት ዘመን ነው። በዚህ ዘመን ደግሞ ብቸኛው መፍትሄ የአላህን መንገድ መያዝ ነው። ሲራጠል ሙስተቂምን መያዝ ነው። ሰሓቦቹ የመጡበትን መንገድ መያዝ ብቻና ብቻ ነው የሚያዋጣው። ከዚያ ውጭ ዱንያን ብትፈልጋት አትይዛትም፣ አትጠግባትም፣ አትቆጣጠሪያትም። አኼራም ዱንያ ላይ እይዛለሁ ብለሽ ስትታገይ አኼራውም ያመልጥሻል። ስለዚህ ሰከን በይ እህቴ፣ አላህን ፍሪ። አላህ ለአይንሽ መረጋጊያ ይሰጥሻል። የአይን ማረፊያ ልጅ ባል ይሰጥሻል። አላህን ከፈራሽ፣ አላህን ፈርተሽ አይንሽን ከሰበርሽ አላህ የምትፈልጊውን ያሟላልሻል ኢንሻአላህ። ይሄ በትክክል በቁርአን በሐዲስ በግልጽ አላህ ቃል የገባው ነው። ስለዚህ እህቶቼ ወንድሞቼ አይኖቻችንን እንጠብቃቸው። ወላሂ የአሁን ዘመን አይን እድለኛ አይደለም። በሞባይላችን ብቻ የሚመጣው ሐራም ይበቃናል ለኛ ማለት ነው። ሐቂቃ አሁን በቀን ስንቱን ነው በየሚዲያው ስናይ የምንውለው። ይሄ ብቻ ላይናችን ይበቃል። እንኳን በተጨባጭ ደግሞ በአካል ሐራሙን ደግሞ ስናጨማልቀው በዚያ ላይ ምን እንደሚሰማን ምን እንደምንደርስ አላውቅም። አላህን እንፍራ ለማለት እወዳለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወላሁ አዕለም።